ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች የቻናላችን አምባሳደሮች በያላችሁበት ሰላማችሁ ይብዛ። ማይክሮሶፍት ኦፊስ ወርድ 2007 ሜኑ ባር ላይ ሆም ቱልን ምን እንደሚመስል ለማየት ሞክረን ዛሬ ደግሞ ኢንሰርት ላይ ያሉ ቱሎች ለምን እንደምንጠቀምባቸው እንዴት እንደምንጠቀምባቸው የምናይ ይሆናል ማለት ነው። እነዚህን ቱሎች ማለት ነው የሆም ቱል ሆም ላይ ያሉትን እነዚህን ነገሮች እንዴት እንደምንጠቀም ከዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ መመልከት የምትችሉ መሆኑን መጠቆም ወዳለሁ። ኢንሰርት ላይ ያሉትን ቱሎች እንመለከታለን። ከዚህ ጋር መጀመሪያው ላይ ካቨር ፔጅ ይላል። ካቨር ፔጅ ዳውን አሮዋን ክሊክ ስናደርጋት የተለያዩ ካቨር ፔጆች አሉ። ከዚህ ውስጥ የምንፈልገውንኛ መምረጥ እንችላለን። ለምሳሌ ስኮር በሯን ክሊክ ስናደርጋት ወይም ደግሞ ዳውን አሮዋን ክሊክ ስናደርግ ክሊክ ስናደርግ እዚህ ጋር ማፓ አሮዋን ክሊክ ስናደርግ ወይም ስኮር ባሯን በማውሳችን ተጭነን ስንጎተታቸው የተለያዩ ካቨር ፔጅ ሊሆኑን የሚችሉ ስታይሎች አሉ ወይም ዲዛይኖች አሉ። ከተመቸንን እኛ መምረጥ እንችላለን ማለት ነው። ከዚህ ውስጥ ለምሳሌ እኔ አንዱን ልምረጥ። እዚህ ጋር ይሄን ክሊክ ባረገው ይሄን መረጥኩት። ካቨር ፔጅ ለመስራት ይሄን መረጥኩት ማለት ነው። ይሄን ከመረጥኩ በኋላ ምጽፋቸው ነገሮች እዚህ ጋር ይነግረኛል ማለት ነው። ለምሳሌ ይሪላ ታይፕ ዘ ዶክመንት ታይትል የሚሉ ነገሮች አሉ። እዚህ ጋር ሎጎ እንዳስገባ ሳምፕል የባቡር ምልክት አድርጎልኛል። እዚህ ጋር ታይፕ ዘ ካምፓኒ ኔም የሚል ጽሑፍና ዴቱን ምጽፍ እዚህ ጋር ይነግረኛል ማለት ነው። እዚህ ጋር ደግሞ ፕሪፔርድ ያደረገው ወይም ያዘጋጀው ይሄን ፕሮጀክት ወይም ቢዝነስ ፕላን ያዘጋጀው አካል ስሙን እዚህ ጋር መጻፍ ይችላል አውቶር ስለሚል ማለት ነው። እዚህ ጋር ሎጎ እንዴት እንደሚቀየር በሌላ ጊዜ ያሳያችኋለሁ ወይም ደግሞ እዚህ ቪዲዮ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማየት ትችላላችሁ ማለት ነው። ይሄ ሎጎ እንዴት መቀየር እንደምንችል ይሄ ሎጎ እዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ ማየት ትችላላችሁ ማለት ነው። ስለዚህ ይራለ ታይፕ ዘ ዶክመንት ታይትል እዚህ ጋር አጀስት ያደረግን ራሳችን ያስተካከልን መጻፍ እንችላለን ማለት ነው። ስለዚህ ለዚህ ይጠቅመናል ማለት ነው። ሌላው ከዚህ ጋር ብላክ ፔጅ ይላል። ብላክ ፔጅ እዚህኛው ጋር አንድ ገጽ አለን። ለምሳሌ ይሄ ገጽ እየሰራን እያለ ሌላ ገጽ እንዲከፍትልኝ ማዘዝ ማለት ለምሳሌ ብላክ ፔጅ የሚለውን ክሊክ ባደርግ እዚህኛው ገጽ ላይ ሌላ ብላክ ልሰራበት የምችለው አዲስ ገጽ ይሰጠኛል ማለት ለምሳሌ ይሄን አዲስ ሰጠኛል ከዚህ ጋር ሌላ አዲስ እንድሰራ ሰጠኝ ማለት ነው። ብላክ ፔጅ አሁንም ክሊክ ሳደርገው ሌላ ብላክ ሊሰጠኝ ይችላል። መጀመሪያው ገጽ ላይ ብላክ ገጽ ይሰጠኛል ማለት ነው። ለዚህ የምንጠቀምበት ቱል ነው ማለት ነው። ይሄኛው ፔጅ ብሬክ የሚላለ ፔጁን ብሬክ ማድረግ ነው። ብዙ ጊዜ ባንጠቀምበት ይመከራል። እዚህኛው ጋር ቴብል ነው። ቴብል ክሬት የምናደርግበት ነው። ቴብል እንግዲህ በአራት መንገድ ክሬት ማድረግ እንችላለን። የመጀመሪያው መንገድ ባይ ዲፎልት ራሱ ቴብሉ ኮምፒውተሩ የሚሰጠንን ዲፎልት ቴብል መስራት እንችላለን። ሁለተኛው ደግሞ ኢንሰርት በማድረግ የምንጠቀምበት ነው። ኢንሰርት ቴብል በማድረግ ሶስተኛው ድሮው በማድረግ የምንጠቀምበት ነው። አራተኛው በተጨማሪ ኢንሰርት የምናደርግበት ነው ማለት ነው። እነዚህን አራቶችን ቴብል አሰራሮች ወይም ደግሞ ቴብል እንዴት ክሬት ማድረግ እንደምንችል አሳያችኋለሁ ማለት ነው። የመጀመሪያው እዚች ጋር ቴብሏን ዳውን አሮዋን ክሊክ ስናደርግ እዚህ ጋር አይታችሁ ከሆነ ራሱ ምን ይሰጠኛል? ቴብል እንድሰራ ይኸው ባይ ዲፎልት ራሱ ይሰጠኛል ማለት ነው። ባይ ዲፎልት ቴብል ስሰራ ከጥቅሙ ጉዳቱ ያመዝናል። ለምሳሌ የተሰጠኝ ቴብል እንድሰራ የተሰጠኝ ወረቀት ወይም ደግሞ ቴብል መስራት የፈለግኩት ወረቀት ስንት ሮውና ስንት ኮሎመን እንዳለው ማወቅ አልችልም። ባይ ዲፎልት ካረኩት ማወቅ አልችልም። በእርግጥ በኋላ ኢንሰርትና ዲሊት እያደረግን ማጀስት ማስተካከል እንችላለን። ግን ከዚህኛው ይልቅ ዲፎልት ከሚሰጠን ይልቅ ሮ ስንት ሮውና ስንት ኮለመን እንዳለው ቆጥረን የምንሰራበት ይሻላል ማለት ነው። የሚሻለው እሱ ነው። አንደኛ ጊዜያችንን በአግባቡ ለመጠቀም እሱ ያግዘናል ማለት ነው። እንዴት ነው የምናደርገው ካልን ሁለተኛው ቴብል አሰራር ኢንሰርት ነው። ዲፎልት አለን። አሁን ኢንሰርት ነው ሁለተኛው ቴብል አሰራር። ኢንሰርትን ክሊክ ካረኩት እዚህ ጋር ነምበር ኦፍ ኮለመንስ እና ነምበር ኦፍ ሮ ይነግረኛል ማለት ነው። ስለዚህ የምንሰራው ሰንጠረጅ ወይም ደግሞ የምንሰራው ወረቀታችን ላይ እንዲ ፕሪንት እንዲሆንልን የምንፈልገው ሰንጠረጅ ስንት ሮው እና ስንት ኮሎመን እንዳለው ቆጥረን ወይም ደግሞ አስበን እዚህ ጋር ማስቀመጥ እንችላለን ቁጥሩን። ለምሳሌ ነምበር ኦፍ ኮሎመን የሚለውን የኔ ኮሎመን ብዛት 6 ቢሆን 6 እሰጣለሁ። ባይ ዲፎልት 5 እና 2 ነው የሚሰጠኝ። ከዚህ ጋር 4 ማለት እችላለሁ።
ስለዚህ 6 እና 4ን ኦኬ ስለው ቁጥሩ ስለጻፍኩለት ይሄን ያመጣል። ይሄው ኮለመኑ 1 2 3 4 5 6 አርጎ ያመጣልኛል። ሮዎቹ ደግሞ 4 ናቸው ማለት። ስለዚህ ወደ ታች ኮለመን ነው ወደ ጎን ሮ ነው ማለት ነው። በዚህ መሰረት ቴብላችን አጀስት እናረጋለን ማለት ነው። ሶስተኛው መንገድ የቴብል አሰራር ምንድነው? ኢንሰርት በማድረግ ነው። ኢንሰርት ማድረግ ማለት ለምሳሌ 6 ኮለመን 4 ሮ ሰርተናል ማለት ነው። ሮዎቹ ሮ መጨመር ፈልጋለሁ ካልን አንድ ሮ መጨመር ፈልጋለሁ 5 እንዲሆንልኝ ፈልጋለሁ ካልን እዚች ጋር ክሊክ እናረጋግና መጨረሻው ላይ ክሊክ አረግናት በኋላ ራይት ክሊክ እናረጋለን ኢንሰርት ሚላል። ኢንሰርት ሚለውን ክሊክ አረግን በኋላ ሜኑዎች ይከፈታሉ። ምን ምን ሜኑዎች አሉ? ኢንሰርት ኮለመን ቱ ዘር ሌፍት፣ ኢንሰርት ኮለመን ቱ ዘር ራይት፣ ኢንተር ሮ አበብ፣ ኢንተር ሮስ ቢሎው የሚሉ ነገሮች። እነዚህ ነገሮች ማየት አለብን ማለት ነው። ለምሳሌ ከነዚህ ውስጥ ሮ ነው ኮለመን ነው መጨመር የሚፈልገው የሚለውን ማሰብ ይጠይቃል። እኔ መጨመር የፈለኩት ምንድነው? ሮ ነው። ስለዚህ ሴሌክት ካረኩት በበታች ከታች ይሁንልኝ ወይስ ሴሌክት ካረክበት ከላይ ይሁንልኝ የሚጨምርልኝ የሚለኝ አበብና ቢሎ ስለሚል፣ ስለዚህ እኔ የምፈልገው ቢሎ ስለሆነ ቢሎ የሚለውን ክሊክ አረጋዋለሁ ማለት ነው። ከታች ይጨምርልኛል። ሴሌክት ያረኩት እዚህ ጋር ነበር፣ ከታች ይጨምርልኛል። ይሄ ለምንድን ነው የሚጠቅመው ብንል ከዚህ ጋር ለምሳሌ ጽሁፍ ጽፈናል ብለን እናስብና ከዚህ ጋርም ሌላ ጽሁፍ ጽፈናል። አሁንም እዚህ ጋርም እንደዛው ሌላ ጽሁፍ ጽፈናል፣ እዚህ ጋርም ጽሁፍ ጽፈናል፣ ከዚህ ጋርም ጽሁፍ ጽፈናል። ስለዚህ አንድ ጽሁፍ እዚህ ጋር ጎሎብን ነው የምናስገባው ማለት ነው። ኢንሰርት ማድረግ የፈለግ ነው እዚህ ጋር አንድ ጽሁፍ ጎሎብን ነው ማለት ነው። ስለዚህ መሀል ላይ እንዲገባልን ብንፈልግ መሀል ላይ አለው ቢሎውና አበብ የሚለው ይጠቅመናል ማለት ነው። እዚህ ጋር ክሊክ አድርገን ቢሎው ካልነው ከታች ነው የሚጨምርብን። ስለዚህ የምንፈልገው ቦታ ላይ አልጨመረልንም ማለት ነው። እዚች ጋር ሴሌክት አድርግ ነው እነዚህ እዚችና ከዚህ መሀል ላይ ብቻ ግን እንዲያስቀምጥልን ከፈለግን አበብ ነው የምንለው። ራይት ክሊክ እናረጋለን፣ ኢንሰርት፣ ከዛ አበብ ኢንሰርት ሮ አበ የሚለውን ክሊክ ስናደርግ ያው መሀል ላይ ያስቀምጥልናል ማለት ነው። ከዚህ ጋር የጎደለብንን ጽሁፍ መሙላት እንችላለን ማለት ነው። እንደዚህ በዚህ መሰረት ሌላው ቴብል የምንሰራበት መንገድ አራተኛው ድሮ ማድረግ ነው። ድሮ እንዴት ድሮ እናደርጋለን ካልን 1 2 3 4 5 6 ኮለመኖች አሉ። 6 ኮለመኖች ውስጥ በድንገት አንድ ኮለመን ጎሎብን ወይም ደግሞ አንድ ኮለመን መጨመር ብንፈልግ ምን እናደርጋለን ማለት ነው? ቴብል ኢንሰርት እንገባለን። ቴብል እንገባና ክሊክ እናረጋታለን ዳውን አሮን። ከዛ ድሮ ቴብል የሚላል እዚህ ድሮ ቴብል የሚለውን ክሊክ ስናደርገው የብር ምልክት ትመጣለች። ይሄ እዚህ ጋር ለምሳሌ ጫና አርጌ ይዤ እንደዚህ አርጌ ድሮ ማድረግ ይችላል። ሌላ ኮለመን ጨመረልኝ። ከዚህ ጋርም ደግሞ በተመሳሳይ ጫና አርጌ ይዤና ማውስ ሌፍት ክሊኳን ድሮ ማድረግ ይችላል። ስለዚህ 8 ኮለመን ጨመርኩ ማለት ነው። አይችላል 1 2 3 4 5 6 7 8 8 ሆነ። 6 ነበር 2 ኮለመን ጨመረን ማለት ነው። በዚህ መሰረት በአራት መንገድ ቴብል መስራት እንችላለን ማለት ነው። ኢንሰርት ጋር ገብተን በዚህ መሰረት ቴብል ክሬት ማድረግ ከቻልን ወደ ቀጣዩ መንገድ እንሄዳለን ማለት ነው። ቀጣዩ ቱል ደግሞ ኢንሰርት ጋር ያለው ፒክቸር የሚል ፒክቸርን ክሊክ ስናደርገው ልናስገባ የፈለግነው ፎቶ የት ጋር እንዳለ ያስመርጠናል ማለት ነው። ለምሳሌ ዴስክቶፕ ላይ ነው ያለው ወይስ ዳውንሎድ ላይ ነው ወይስ የቱ ጋር ነው ያለው የሚል ያስመርጠናል ማለት ነው። እኛ የምንፈልገው ጋር ወይም ደግሞ ፒክቸራችንን ወይም ፎቶውን ያስቀምጥንበት ቦታ ጋር ክሊክ ማድረግ እንችላለን። ለምሳሌ ድራይቭ ላይ ቢሆን ፍለሽ ላይ ቢሆን ፍለሽ እዚህ ጋር ድራይቭዋ ትመጣለች። እዚህ ጋር ሲዲ ድራይቭ ከሆነ ኢ ድራይቭም ዲ ድራይቭም ሊሆን ስለሚችል እንዳስቀመጥንበት ቦታ ይወሰናል። የምንፈልገው ቦታ ላይ ክሊክ ማድረግ እንችላለን። ለምሳሌ የኔ የተቀመጠው ዴስክቶፕ ላይ ስለሆነ እዚህ ጋር ትንሽ ወደ ላይ ጎተት ታደርግና ዴስክቶፕን ክሊክ አደርጋለሁ። ዴስክቶፕን ክሊክ እንዳደረኩት በፎልደር ነው ያስቀመጥኩት። እዚህ ጋር ዲፎር ኮም የሚለው ፎልደር ጋር ክሊክ ሳደርግ እዚህ ጋር ፎቶዎች አሉ፣ እዚህ ጋርም ሌላ ፎቶዎች አሉ፣ እዚህ ጋርም ሌላ ፎቶ አለ። ስለዚህ የምንፈልገውን ፎቶ ምን ማድረግ ነው ኢንሰርት ማድረግ ይችላል። ለምሳሌ ይህን ፎቶ ብፈልግ ኢንሰርት ማድረግ ክሊክ አደረገውና ወይም ሴሌክት አደረገዋል። ያሉ ሁለት ፎቶዎች ብቻ ነው ወይም እዚህ ጋር ሌላ በፎልደር ሌላ ፎቶ አለ። ስለዚህ ብዙ ፎቶ ቢኖር ከዚህ ጋር የምፈልገውን ስኮር አድርጌ መምረጥ ከኔ ይጠበቃል ማለት ወይም ከሚሰራው ሰው ይጠበቃል። የምፈልጉት መምረጥ እናንተ ነው። ዲፎር ሎጎ የሚለውን ክሊክ አደርገዋለሁ ወይም ሴሌክት አደርገዋለሁ። ከዛ ኢንሰርት የሚለውን ክሊክ ማድረግ ነው። ፎቶ ቀጥታ ይገባል። ፎቶ በዚህ መሰረት ከገባ በኋላ ፎርማት የሚል ሜኑ ባር ላይ ይመጣና እነዚህ ነገሮች እንድጠቀም እድሉን ይሰጠኛል። ለምሳሌ ከዚህ ጋር ክሊክ ሳደርግ ይቀየራል። ፒክቸሩ ምን እንደሚመስል እየተቀያየረ ነው እዚህ ጋር ማየት ትችላላችሁ። እዚህ ጋር ምን እንደሚመስል ሻዶ ለመስጠት የራሱን ስታይል ለመስጠት ያው እዚህ ጋር ሻዶ ይሆናል።
እዚህ ጋም ሌላ መምረጥ መፍጠር ይቻላል፣ እዚህ ጋም ሌላ መምረጥ ይቻላል። ይሄም እናንተ ሞክሩት፣ ሙከራ ውጤት ስለሆነ ግንዛቤ የሙከራ ውጤት ነው። መሞከር ጥሩ ነው። እዚህ ጋር ክብ እንዲሆን ከፈለግን ክብ እናረጋታለን፣ ወይም ደግሞ ሰርክል እናረጋታለን። ዳውን አሮን ተጭነን ደግሞ ሌላ ማየት እንችላለን። ያው ብዙ አይነት አሉ። መምረጥ፣ ማስተካከል፣ መፈለግ ከእናንተ ይጠበቃል ማለት የተመቻችሁን። ዞሮ ዞሮ ግን ኢንሰርት ጋር ስንገባ ፒክቸር የሚለው ቱል ምስሎችን አስገብተን ምስሎችን ለማስገባትና በምንፈልገው ሳይዝ እና መጠን አጀስት ለማድረግ የምንጠቀምበት መንገድ ነው ማለት ነው። ይህን በዚህ ጨረስን። ሌላው ወደ ሌላው ስነ ክሊፕ አርት እምትላለች። ክሊፕ አርትን ክሊክ ስታደርጓት ብዙ አይነት ክሊፕ አርቶች አሉ ውስጥ ላይ። እናንተ እንድትሞክሩት ነው እድሉን የምሰጣችሁ ማለት ነው። ቀጣይ የሚሄደው ሼፕስ ነው። ሼፕ ሼፕን ክሊክ ሳደርገው ብዙ አይነት ሼፖች አሉ። ከዚህ ጋር ብዙ አይነት ላይኖች አሉ፣ ክቦች አሉ፣ አረንጓዴ አለ፣ ቀስቶች አሉ። እነዚህ ነገሮች መጠቀም ከእናንተ ይጠብቃል። አንድ ነገር ላሳይ። ለምሳሌ ሲዚች ጋር እችን ክብ ክሊክ አረጋትና ጥቁር መደመር ምልክት ትመጣለች። እንደዚህ አሰምራታለሁ። ማውስ ሌፍት ክሊኩን በመጫን እንደዚህ አሰምራለሁ። ካሰመርኩ በኋላ ማስተካከል ከኔ ይጠበቃል። ከዚህ ጋር ፎርማት የሚለውን ክሊክ ካረኩ በኋላ ከለር ዳውን አሮን ክሊክ ሳረገው ብዙ አይነት ከለሮች አሉ። መስጠት የምፈልገውን ከለር እኔ እሰጣለሁ ማለት ለምሳሌ ይሄ ከለር ወደ ብርቱካን ተቀየረ እንጂ ይሄ ቀዩ ወደ ትራፊክ አካባቢ ሲምቦሉ ምልክቱ አለ። የመንገድ የሲምቦል ምልክት ነው። አሽከርካሪዎቹ ይጠቀሙበታል ብዙ ጊዜ፣ ወይም አሽከርካሪዎቹ ሞር ሌላ ሼፕ ደግሞ መርጠን ለምሳሌ እዚህ ጋር ኢንሰርት እንገባና ሼፕ እንገባለን። ሼፕ ከገባን በኋላ እቺን ቀስት ብንመርጥ ለምሳሌ እቺን ቀስት እንደዚህ ብንመርጣት እንደዚህ በመሰረት ሌፍት ክሊኳን ማውስ ላይ ይዘን እንደዚህ እናሰምራለን። ካሰመርን በኋላ ከዚህ ጋር ከለር መምረጥ የኛ ፋንታ ይሆናል ማለት ነው። የተመቸንን መምረጥ እኛ እንችላለን። ለምሳሌ እኔ ብላኩን መምረጥ እችላለሁ፣ ይሄን መምረጥ እችላለሁ። ስለዚህ ብላኩን መረጥኩት። ይሄን ከመረጥኩ በኋላ ቴክስት ማስገባት እንችላለን ውስጥ ላይ ለምሳሌ እዚህ ጋር ቀስቷ ላይ እነዚህ ቀስቶች ብዙ ጊዜ ማመላከቻ ናቸው፣ ወይም ደግሞ አቅጣጫ መጠቆሚያ ስለሆኑ እዚቹ ጋር ሼፖን ክሊክ አረጋትና ወይም ሴሌክት አረጋትና ራይት ክሊክ አርጌ አድ ቴክስት የሚላል እዚ ጋር ራይት ክሊክ ሳረገው አድ ቴክስት የሚላል ክሊክ አረገዋል። ክሊክ ሳረገው ቴክስት እንድጽፍ ከርሰሯ ትመጣለች። ከርሰሯ ስትመጣ እዚ ጋር የምፈልገውን ጽሁፍ መጻፍ እችላለሁ። ለምሳሌ ሰላም ሱፐር ሰላም ሱፐር ማርኬት የሚል ጽሁፍ አስቀምጥበትና ፎንት መጨመር ያው ሆም ላይ አይተናል። እዚህ ቪዲዮ ዲስክሪፕሽን ቦክስ ላይ አለ፣ ማየት ትችላላችሁ። ፎንት ትንሽ ጨመር አረግለታለሁ፣ እዚህ ጋር ቦልድ አረግለታለሁ። በዚህ መሰረት የተስተካከለ ጽሁፍ ይሆናል ማለት ነው። ይሄን ፕሪንት በማድረግ በየኮሪደሮቹ በመለጠፍ አቅጣጫ የምንሰጥበት መንገድ ሼፕ ላይ እንሰራለን ማለት ነው። ስለዚህ የዚህ ጋር ፎንት ለመጨመር እንዴት ማስተካከል እንዳለብን ቴክስት ከለሮችን ሆም ሜኑን ወይም ደግሞ ሆም ላይ ያሉ ቱሎችን ለማሳየት ስለሞከር ከዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጣለሁ፣ ማየት ትችላላችሁ። ዛሬ ግን እያየን ያለ ነው ኢንሰርት ላይ ያሉትን ቱሎች ስለሆነ ወደ እነሱ እንገባለን ማለት ነው። ስለዚህ ሼፕን በዚህ መሰረት እናንተ ሞክሩት። እዚህ ጋር ብዙ አይነት ሼፖች አሉ። ለምሳሌ የመልካም ምኞት መግለጫ ብትፈልጉ እዚህ ጋር ልብ ቅርጽ ነበረች፣ የመልካም ምኞት መግለጫ እዚህ ጋር ችትን ሄርት ምትል እችን ክሊክ አረጋትና በዚህ መሰረት አሰምራት አለው። ከሰመርኳት በኋላ ከለር የመስጠት እንዲሁም ደግሞ መሀል ላይ ጽሁፍ ለመጨመር ራይት ክሊክ አድ ቴክስት በማለት ጽሁፍ እንጨምርበታለን ማለት ነው። ጽሁፍ ጨምረንበት ለምንፈልገው አካል መስጠት እንችላለን ማለት ነው። ለምሳሌ እኔ አይ ላቭ ብዬ የጻፍኩበት በዚህ መሰረት እናንተ ማስተካከል ትችላላችሁ፣ ወይም ደግሞ መሞከር ትችላላችሁ ማለት ነው። ኢንሰርት ላይ ነው ያለ ነው፣ ሼፕ ላይ ነው ያለ ነው ማለት ነው። ይህን መስራት ትችላላችሁ። ይህን ስለጨረስን ላጥፈውና ወደ ቀጣዩ እንሄዳለን ማለት ነው። ለማጥፋት ሴሌክት አድርጎ ድሌት ማድረግ ነው። ሴሌክት አድርገን ድሌት የሚለውን በተን ከተጫንን ይጠፋል ማለት ነው። በዚህ መሰረት ማጥፋት እንችላለን ማለት ነው። ስለዚህ ሼፕን ከጨረስን ወደ ቀጣዩ ስማርት አርት ነው የምንሄደው ማለት ነው።
ስማርት አርትን ክሊክ በምናደርገው ጊዜ የተለያዩ የስማርት አርት አይነቶች አሉ። ከነዚህ ውስጥ የሚመቸንን መምረጥ ከኛ ይጠበቃል ማለት ነው። ለምሳሌ ስኮር ባሩን ክሊክ አድርገን ወደ ላይ ወደ ታች በምንል ጊዜ ስኮር ባሩን እዚህ ጋር ስኮር ባሩን ተጭነን ወደ ላይ ወደ ታች በምናደርግ ጊዜ የተለያዩ ወይም ብዙ አይነት ስማርት አርቶች አሉ። የሚመቸንኛ መምረጥ እንችላለን። ይሄም ያገለግለው ለምንድን ነው? መዋቅር ለምሳሌ አንዳንዴ መዋቅር ለመስራት እንጠቀምበታለን። እኔ ይሄን በመርጥ ለምሳሌ ወይም ይሄን ሴሌክት አድርገውና ይሄን ከከፈትኩ በኋላ እዚህ ጋር ቴክስት እንድጽፍ ያግዘኛል ማለት ነው፣ ወይም ደግሞ ይጠቁመኛል። ከዚህ ጋር ለምሳሌ ቴክስት ልጻፍ፣ ሰላም የሚለውን ጽሁፍ ጻፍኩ። ከዛ በኋላ ከዚህ ጋር ሳባ የሚል ጽሁፍ ስጽፍ ከዚችኛዋ ጋር ክቦች ጋር ይመጣል። ይኸው ሰላም ሳባ እያለ ይመጣል ማለት ነው። ለምን እንጠቀምበታለን ካልን ቀስቶቹን አይታችሁ ከሆነ እነዚህ አቅጣጫ የሚጠቁሙትን ይሄ ምንድነው የፕላን ቅድና ዝግጅት በምናዘጋጅ ጊዜ ተዋረድ ወይም ደግሞ መዋቅር የምናዘጋጅበት ይሆናል ማለት ነው። ሰላም ሳባ፣ ከዚህ ጋር ደግሞ ራኬብ ልል እችላለሁ። ሌላም ነገሮች አሉ። የምንፈልገውን እዚህ ጋር እየጻፍን መሞከር እንችላለን። እናንተ ሞክሩትና ስለዚህ ለዛ ይጠቅመናል ማለት ነው። በዚህ መሰረት እንሰራበታለን። ስማርት አርት ይባላል ማለት ነው። ከጨረስኩ ሴሌክት አድርጌ ድሌት የሚለውን በተን ኪቦርድ ላይ ስጫን ይጠፋን ማለት ነው። ስማርት አርት በመቀጠል የምናየው ቻርት የሚለው ነው። ቻርት የሚለውን በተን ክሊክ ስናደርግ ምንድን ነው ያለው? የተለያዩ የቻርት አይነቶች አሉ። ላይን አለ፣ ኮሎመን አለ፣ ላይን አለ፣ ቪ አለ፣ ባር አለ፣ ኤሪ አለ። ብዙ አይነት ነገሮች አሉ። ስኮር እያደረግን ስናያቸው እዚህ ጋር ሳርፌስ አለ፣ ስቶክ አለ፣ ቡብል አለ፣ ራዳር አለ፣ እንደ ሸረሪት የሚመስል ማለት ነው። ስለዚህ እነዚህ ነገሮች በደንብ መምረጥ እንችላለን ማለት የምንፈልገውን የቻርት አይነት ስኮር ባሯን ወይም ማፓሮ ወይ ዳውናሮ ወይም ደግሞ ስኮር ባሯን ተጭነን በማውሳችን ማውስ ክሊክ በማውስ ጫን አድርገን ሌፍት ክሊኳን ጫን በማድረግ መፈለግ ወይም መምረጥ እንችላለን። እኔ ብዙ ጊዜ የተለመደ የተለያዩ ቢሮዎች ላይ ለምሳሌ ገቢዎች፣ ጉምሩክ እንዲሁም ደግሞ ስታስቲክስ ኤጀንሲ በተጨማሪም ጤና ተቋማት የምናየው ቻርት ወይም ደግሞ በር ላይ ገና ስንገባ የምንመለከተው ቻርት ይሄ ነው እና ይህን ክሊክ ላድርግ። ኮለመን ምድብ ላይ ነው ያለው ወይም ኮለመን መደብ ላይ ነው። ይህን ክሊክ አደርገው ነው ሴሌክት አደርገው እና ኦኬ ላለው ማለት ይሄ ዊዛርድ ይከፈታል ማለት ይሄ ዊዛርድ ይከፈትና ቻርቶቹ በዚህ መሰረት ዙማውትን አስተካክላለሁ። እዚህ ጋር ኤክሴሎች አሉ። ይሄ ኤክሴል ይከፈታል። እዚህ ጋርም ቻርቱ ወርድ ላይ እንዲቀመጥ ይከፈታል። ሰማያዊ መደብ፣ ቀይና ሎሚ ከለሮች አሉት። እዚህ ጋር ሴሪያል ዋን፣ ሴሪያል ቱ፣ ሴሪያል ስሪ ይላል። እዚህ ጋር ካታጎሪ ዋን፣ ካታጎሪ ቱ እያለ ይቀጥላል። ይሄ ለምንድን ነው የምንጠቀምበት ቻርትን ብለን ካስብን በአንድ ተቋም ውስጥ ወይም ደግሞ በአንድ ሀገር ውስጥ ጥናት ሊደረግ ይችላል። ለምሳሌ በቅርቡ ካለፍናቸው ጥቂት ወራቶች ውስጥ ኮሮና የነበረን እና ኮሮና ቫይረስ በእኛ ሀገር ውስጥ ገብቶም ስለነበረ የኮሮና ተጠቂዎች ስንት ነበሩ የሚል ጥናትም ልንሰራ እንችላለን። እኔ ግን የስራ አጥ ቁጥርን ሰርቼ እዚህ ጋር ለማሳየት ሞክራለሁ ማለት ነው። ሳምፕል አድርጌ የስራ አጥ ቁጥርን ለምሳሌ እንዴት መስራት እንዳለብን እዚህ ጋር ያለው ማለት ነው። እዚህ ጋር ለምሳሌ ሴሪያል ዋን የሚለውን ኤክሴል ላይ ሴሌክት አድርግና ኤክሴል ላይ ሴሌክት ሴሪያል ዋን የምትለዋን ሴሌክት ካደረግኳት በኋላ ሴሪያል የሚለውን ለምሳሌ ጂኦግራፊ ትምህርት ላይ ታች ክፍል ላይ ኤሌመንታሪ ስኩል ላይ ታች ከሆኑ እነዚህ ኪ ናቸው፣ ማውጫ ገጽ የምንላቸው ናቸው። ማውጫ ብለን ወይም ደግሞ መፍቻ ቁልፍ ብለን አይተናቸው ነበር ታች ክፍል ላይ ታስታውሱ ከሆነ። ስለዚህ የስራ አጥ ቁጥር በ2011 ከ2000 ዓመተ ምህረት ጀምሮ የምረቃ ዓመተ ምህረቱን ልናስቀምጥ እንችላለን ማለት ነው። ወይም ደግሞ ወንድ ሴት ብለን ልናስቀምጥ እንችላለን ማለት ነው። ይህን ወይ መቀየር እንችላለን። ለምሳሌ ካታጎሪ የሚለውን ዓመተ ምህረት ልናደርገው እንችላለን። ይሄኛው ወንድ ሴት ብለን ድምር ልንል እንችላለን ማለት ነው። ስለዚህ መቀየር እንችላለን። ለምሳሌ ይሄን ሜል ማድረግ እንችላለን ማለት ነው። ይሄ ይከፈታል ማለት ነው። ስለዚህ ሜል የሚል እዚህ ጋር አስቀምጣለሁ። መቀየር ስለምችል እዚህ ጋር ፊሜል እለዋለሁ ማለት ነው። እንዲመቸ ላሰራር አድርጌ መስራት እችላለሁ። እዚህ ጋር ቶታል ድምር የሚል ማስቀመጥ እችላለሁ ማለት ነው። ስለዚህ ከዚህ ጋር እዚህ ጋር ወንድ ሴት እና ድምሮቹ በከለር ማውጫ ያስቀምጠልኛል ማለት ነው።
ከዚህ ጋር ደግሞ 2011 2012 2013 2014 በሚል ማስቀመጥ ይችላል ማለት ነው። 2011 ካታጎሪውን ኢሚዲየትሊ ይቀይራል። ይሄው እዚህ ጋር 2011 የሚል ካታጎሪ ያስቀምጣል። 2012 ማድረግ ይችላል። እዚህ ጋር 2013 እጽፋለሁ ማለት ነው። አሁንም እዚህ ጋር 2014 የሚል ጽሁፍ አስቀምጣለሁ። በደቡብ ክሊክ አድርገው ከዚህ ጋር ያስቀምጥልኛል ማለት ነው። አመተ ምህረቶቹን እዚህ ጋር ደግሞ ማውጫ ያስቀምጥልኛል። አሁን በ2011 የተደረገ ጥናት ወንድ በመቶ ሲሰላ ስንት ፐርሰንት እንደሆነ ከዚህ ጋር ቁጥሩን ማስገባት ነው። እዛ ድምሩን ማስተካከል እንችላለን ማለት ነው። እንዴት እናደርጋለን? ከዚህ ጋር ለምሳሌ በመቶ ሲሰላ በ2012 የስራ አጥ ብዛት 45% ከመቶ ብንስ፣ ሴቶቹ ደግሞ 25% ብንስ፣ እንዲሁም ደግሞ 2012 ላይ ደግሞ 60% ብንስ፣ እንዲሁም ደግሞ እዚህ ጋር ደግሞ 55% መያዝ እንችላለን። ከዚህ ጋር 70% ብንስ በ2013 እዚህ ጋር ደግሞ 85% ከመቶ መያዝ እንችላለን። ከዚህ ጋር ደግሞ እንደገና ሌላ 75% እንይዛለን። ከዚህ ጋር ደግሞ 65% በሚል ባለቦታው ክሊክ ስናደርገው በዚህ መሰረት ያስቀምጥልናል ማለት። ስለዚህ እዚህ ጋር ቻርቱን አይታችሁ ከሆነ ተቀያይሯል ማለት ነው። ለምሳሌ ቶታሉ የሁለቱን ድምር ስለሆነ ትንሽ አርጎታል ስላልደመር ነው። ለመደመር ምንድነው ማድረግ ያለብን? ይሄን ሴሌክት አድርገን ያው እናጠፋለን፣ ዲሌት ብለን እናጠፋለን ማለት ነው። ካጠፋን በኋላ ያው መደመር ስለሆነ የምንፈልገው ክሊክ እናረጋታለን። ኤፍ ኦፍ ኤክስ እንገባለን። ሰም የሚለውን ክሊክ እና ሴሌክት እናረጋለን። እዛ በኋላ ኦኬ እንልና ሰም ማድረግ የፈለግ ነው ከየትኛው እስከ የትኛው ነው የሚለን። ከኤቱ እስከ ሲቱ ይላል። ኤቱ መነሻው ነው፣ ሲቱ ደግሞ መጨረሻው ስለሆነ እኛ ግን የምንፈልገው ከቢ ቱ እስከ ሲቱ የሚለው ላይ ነው ማለት ነው። እዚህ ጋር ያስቀምጥልና ሮና የሚል ብሎ ይህን ድምር ኦኬ እንለዋለን ማለት ነው። ራሱ ይደምርልናል። ለምሳሌ 60 ሲደምር 55 115 ብሎ አስቀምጦታል ማለት ነው። እቺኛዋን ጫን አድርገን እንደዚህ ስናደርግ ድምሩን በትክክል ያስቀምጣል ማለት ነው። ስለዚህ በዚህ መሰረት ቶታል ወይም ደግሞ ቻርቱን የተደረገውን ጥናት ከሰራን በኋላ ይሄ ቻርት አለን ማለት ነው። ስለዚህ ቻርቱ እዚህ ጋር ወርድ ላይ አስተካክለን አስቀምጠነዋል። ወርድ ላይ አስተካክለን ስላስቀምጥ ነው ይሄን ኤክሴል መዝጋት እንችላለን ማለት ነው። ስለጨረስን እንዘጋዋለን ማለት ነው። ቻርቱ ይሄን ይመስላል። ስለዚህ ቻርቱን በዚህ መሰረት ከጨረስን ለምሳሌ ይሄን ፕሪንት አድርገን በባነር ስታይል ወይም ደግሞ በወረቀት ስታይል ፕሪንት አድርገን የተቋማችን በር ላይ መለጠፍ ብንችል የሚመጡት ካስተመሮች ወይም ደግሞ ተቋሙን ለመጎብኘት የሚመጡ ሰዎች የስራችን አቅጣጫና የሰራናቸው ስራዎች ከ2011 ጀምሮ እስከ 2014 በዚህ መልኩ ማሳየት እንችላለን ማለት ነው። እንግዲህ ከ200ና ከ400 በላይ የሆነ ጥናታዊ ጽሁፍ ኩዌሽነር በትንሽ መግለጫ በቻርት በዚህ መሰረት መግለጽ እንችላለን ማለት ነው። ከዚህ ጋር ብንለጥፈው ይሄን ለምሳሌ ተመልካች ወይም ደግሞ ቢሮአችን መጥቶ የተለጠፈውን የሚያይ ሰው እዚህ ጋር ሰማያዊ መደብ ሜል ነው የሚለው። ስለዚህ ሜል የ2011 ላይ ብንነሳ የሰማያዊ መደብ ስለሆነ ስንት አለ እዚህ ጋር? 45% ከመቶ ያው የስራ አጥ ቁጥር እንዳለ ሊገልጽልን ይችላል ማለት። መግለጫ እዚህ ጋር ማስቀመጥ እንችላለን። ለምሳሌ እቺን ጫን አድርገና ወደታች ከዚህ ጋር መግለጫ ልንጽፍ እንችላለን። ምን ብለን የ 2000 እዚህ ጋር አማርኛ ማድረግ እንችላለን። እንዴት ታይ ማለት ነው? ምን ማድረግ እንችላለን? የስራ አጥ ቁጥር መግለጫ ቻርት ብለን የስራ አጥ መግለጫ ቻርት በሚል ጽሁፉን እንዲገልጽልን ማድረግ እንችላለን ማለት ሴሌክት አድርገን ነው። ያው ሆም በተን ላይ ክሊክ አድርገን ፎንት ለመጨመር እዚህ ስለሆነ አሳይቻቸዋለሁ። ይሄንም ፎንት ሆም በተኖች ለምን እንደምንጠቀም ለማሳየት ሞክሬያለሁ። ከዚህ ቪዲዮ ዲስክሪፕሽን ላይ ሊንኩን ማግኘት ትችላላችሁ ማለት ነው። የሆመን ቱልሶች እንዴት እንደመስራት እንደምንችል ዛሬ ግን ያለነው ኢንሰርት ላይ ስለሆነ በዚህ መሰረት መግለጫውን አስቀምጣለሁ ማለት ነው። የስራ አጥ መግለጫ ቻርት የሚል በዚህ መሰረት የስራ አጥ መግለጫ ቻርቱን ካስተካከልኩ በኋላ ምናልባት እዚህ ጋር የሰጠሁት ቫሊዩ ይሄ መግለጫ አለ። ለምሳሌ ፊሜል የሚለው ጋር ቀይ ነው መግለጫው እና በ2013 እዚህ ጋር እቺን አቅጣጫ ይዘን ስንሄድ ከመቶ ሲሰላ 85% በላይ ሊሆን ይችላል። ስለዚህ እቺን የለጠፍናትን ቢሮችን በር ላይ ወይም ደግሞ ሊታይ በሚችል በመልኩ የለጠፍነውን ቻርት
ከስተመራችን መጥቶ በሚያይ ጊዜ የስራ አጥ ብዛት ከአመት አመት ስንት ፐርሰንት እንደነበረ በፐርሰንት በቶታልም ማየት ይችላል። በድምርም ሴት ብቻ ወንድ ብቻ የሚለውን በዚህ ቻርት ማሳየት ይቻላል ማለት ነው። የስራ አጥ መግለጫ የሚለው ቻርት ላይ እዚህ ጋር ለምሳሌ መጨመር እንችላለን ወይም በመቶ ፐርሰንት ሲሰላ ማለት እንችላለን። በሚገባን ወይም ደግሞ አካባቢውን ሊገልጽ የሚችል ቋንቋ መጠቀም ያው የኛ ፈንታ ይሆናል ማለት ነው። በመቶ ፐርሰንት በ100% ሲገለጽ በሚል በዚህ መሰረት ልናስቀምጠው እንችላለን ማለት ነው። ምናልባት እንደዚህ ቻርቱን ካስቀመጥን በኋላ በዚህ መሰረት ካስተካከልን በኋላ ቻርቱን ማለት ነው የሰጠነው ቁጥር ቢሳሳት የተሰጠው ቁጥር ለምሳሌ እዚህ ጋር ቢሳሳትብን ምን እናረጋለን? ቻርቱን ሴሌክት እናረጋውና ራይት ክሊክ እናረጋና ኤዲት ዳታ የሚለው ጋር ክሊክ ስናደርግ እዚህ ጋር ዳታ የምናስተካክልበት ቦታ ላይ ይዞን ይገባል ማለት ነው። ለምሳሌ 2012 60 ነው ያለው። 60 ያልነውን በጥፍ መቀነስ እንችላለን። 35 ብናደርገው ቻርቱም እዚህ ጋር ይቀንሳል አብሮ ማየት እንችላለን። ይሄው እዚህ ጋር ቀንሷል ነው 2012 ላይ ነው ያለነው። 2012 በጥፍ ይቀንሳል። ሴት ደግሞ ሴት ስራት ለምሳሌ ሴት ስራቶች በ20 55% ነው የሚለው በጥፍ መቀነስ እንችላለን። 20% ብናደርገው ለምሳሌ ከመቶ ሲሰላ ባዶቶ ላይ ክሊክ ስናደርግ ይሄው ኢሚዲየትሊ እዚህ ጋር ቻርቱን ያስተካክልልናል። ድምሩንም ሊያስተካክልልን ይችላል ማለት ነው። ድምሩ ለምሳሌ በዚህ መሰረት ሊያስተካክልልን ይሄን ይመስላል። ዳታ በነሳሳት ማስተካከያ ማለት ነው። ከዛ በኋላ ክሎዝ ብለን መውጣት ነው ማለት ነው። ሌላው ከዚህ ጋር ቻርቱን ሴሌክት አድርገን እያንዳንዱ ቫልዩዎች እዚህ ጋር በመቶ ሲሰላ ማውስ ከርሰሯን ስናስቀምጥ ቶታል 2.2013 ይላል። ቫልዩ 155 ነው ድምሩ ነው። እዚህ ጋር ደግሞ ማውጫው ይሄኛው እዚህ ጋር ማውጫው ከለሩ የፊሜል ነው የሚለው ወይም የሴቶች የስራ አጥ ብዛት ስለሚል ቀዩዋ ላይ ማውስ ከርሰሯን ስናስቀምጥ ወይም ማውስ ፖይንተሯን ስናስቀምጥ ቫልዩ 85% እንደሆነ ይነግረናል። ይሄ እዚህ ጋር ማውስ ፖይንተሯን ስናስቀምጥ ለምሳሌ እዚህ ጋር የሴቷ በ2013 የሴቶ ይሄ ቀይ መደብ የሴቶች የስራ አጥ ቁጥር ስንት እንደሚል ለማሳየት ማውስ ፖይንተሯን ስናስቀምጥ 85% የሚል ያስቀምጥልናል ማለት ነው። ሌላው ቻርቱን መቀየር ብንፈልግ ለምሳሌ ይሄ ቻርት አልተመቸንም ብለን ካሰብን ቻርቱ ላይ ራይት ክሊክ እናደርግና ቼንጅ ቻርት ታይፕ የሚለውን ክሊክ ስናደርግ ቻርት ወደ ምንመርጥበት ቦታ ይዞን ይገባል። ለምሳሌ ከዚህ ውስጥ የምፈልገውን አንዱን ልምረጥና እንየው። ለምሳሌ ይሄ ላይኑን ብመርጥ ላይኑን ወይም ደግሞ ሌላ ታች አድርጌ ስፓይደር ወይም ይሄኛውን ክቡን ወይም እዚህ ጋር እነዚህኞቹ መምረጥ እችላለሁ። ስለዚህ እናንተ የተመቻችሁ ምረጡ፣ እኔ ደግሞ የራሴ የተመቸኝን መምረጥ እችላለሁ ማለት ነው። ከዚህ ጋር ብዙ ጊዜ እኔ የምትመቸኝ ቺኛዋ ስለሆነች እቺ መምረጥ እችላለሁ ማለት ሴሌክት አረጋታለሁ፣ ኦኬ ላለሁ ማለት ነው። በዚህ መሰረት ያስቀምጥልኛል ማለት በ2011 በ2012 በ2013 እና በ2014 የስራ አጥ ቁጥር ስንት እንደሆነ እዚህ ጋር ማየት እንችላለን ማለት ነው። ቻርት ግን መቀየር በዚህ መሰረት መቀየር እንችላለን ማለት ነው። ቻርቱን አሁንም ደግሞ ራይት ክሊክ አድርገን ቻርቱን አሁንም መቀየር እንችላለን ማለት ቼንጅ ቻርት ብለን ከዚህ ጋር የተመቸንን ቻርት ለምሳሌ ይሄኛው ማድረግ እንችላለን። በዚህ መሰረት ቻርቱን ልንቀይረው እንችላለን ማለት ነው። ቻርት እንዴት እንደምናዘጋጅ ኢንሰርት ላይ በዚህ መልኩ ካየን፣ ስለዚህ ወደ ሌላው ቀጥላለሁ ማለት ነው። ወደ ቀጣይ ሲሄድ ኢንሰርት ልና ቻርትን አይተናል፣ ሂደር እንገባለን ማለት ነው። ሂደር የሚለውን ክሊክ በምናደርግ ጊዜ ብዙ አይነት ሂደሮችና ፉተሮች አሉ ማለት ነው። የተለያዩ ሂደሮችና ፉተሮች አሉ። እንግዲህ ሂደርና ፉተር ምንድነው ካልን ራስጌና እግርጌ ማለት ነው። ራስጌና እግርጌ የምንሰራባቸው ናቸው ማለት ነው። እዚህ ጋር ደግሞ ፉተር አለ። ፉተርን ዳውን ክሊክ ስናደርግም አሁንም ብዙ የተለያዩ አይነት ፉተሮች አሉ። ወደ ታች ስኮር ስናደርግ ጎተት ስናደርገው ማለት ነው የተለያዩ ፉተሮች አሉ። የሚመቸንን መርጠን መጠቀም ከኛ ይጠበቃል ማለት ነው። ስለዚህ ለምሳሌ ፉተር ከዚህ ውስጥ የተመቸኝ ይሄኛው ቢሆን እኔ ይሄኛው አንድ ፉተር የሚለው ይሄኛው ቢሆን እዚህ ጋር ፉተር ብሎ የፉተር ቦታ እዚህ ጋር ያመላክተኛል ማለት ነው። እንዲህ እንዳለ በዚሁ እንዳለ ከዚህ ጋር የሂደር ቦታ እዚህ ነው ብሎ ያመለክተኝ እዚህ ጋር ሂደር የሚላለ ክሊክ አደርገዋለሁ ማለት ነው። እዚህ ጋር የሚመቸኝን ሂደር እመርጣለሁ ማለት ነው። ስለዚህ ሂደር እዚህ ጋር ሰራን፣ ከዚህ ጋርም ፉተር ሰራን፣ እዚህ ጋር ደግሞ ሂደር አለ። ስለዚህ ታይፕ ዘ ዶክመንት ታይትል የሚለውን ራይት ክሊክ አድርጌ ከታረገውና የምፈልገውን ጽሁፍ መጻፍ እችላለሁ ማለት ነው። ሂደርና ፉተር እንዴት እንደምናዘጋጅ
ከዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ መከታተል ትችላላችሁ ማለት ነው። ስለዚህ ኢንሰርት ላይ ሜኑ ኢንሰርት ላይ ያሉት ቱሎች ሄደር እና ፉተር ይሄን ይመስላሉ። ሙሉ ስላይደር እና ፉተር አዘገጃጀት ማየት ከፈለጋችሁ ከዚህ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጣለሁ ማየት ትችላላችሁ ማለት ነው። እንግዲህ የተከበራችሁ ቻናላችን ቤተሰቦች እየተከታተላችሁ ያላችሁት ማይክሮሶፍት ኦፊስ ወርድ 2007 ላይ ሜኑ ባር ላይ ያሉትን ቱሎች ለምንና እንዴት መጠቀም እንዳለብን ነው ያየን ያለነው። ሄደር እና ፉተርን አየ። አሁን ደግሞ ፔጅ ነምበር ለማስተዚ ጋር የሆነች ቱል አለች ፔጅ ነምበር ትላለች ኢንሰርት ፔጅ ነምበር የሚላል እቺን ዳውን አሮዋን ክሊክ ስናደርጋት ቶፕ ፔጅ ነምበር ቦተም ኦፍ ፔጅስ ፔጅ ሜርጅ ካረንት ፖዚሽን ሚሉ ነገሮች አሉ። ፎርማት ፔጅ ነምበርስ ሪሙቭ ፔጅ ነምበርስ ሚሉ ነገሮች አሉ። ነምበር የምንሰጥበት ነው ማለት ነው። እነዚህ ነገሮች ለምሳሌ ፎርማት ፔጅ ነምበርስ የሚለውን ቴብል ኮንተንት በሚሰራ ጊዜ ለምሳሌ የመመረቂያ ጽሑፍ ያዘጋጀን ከበር ካዘጋጀን በኋላ ቀጣይ ፔጅ ላይ ቴብል ኮንተንት እናዘጋጃለንና ቴብል ኮንተንት ለማዘጋጀት ከዚህ ጋር የምንጠቀምበት ነው ማለት ነው። እንግዲህ ቴብል ኮንተንት እንዴት ማዘጋጀት እንደምንችል ከዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ ማየት ትችላላችሁ ማለት ነው። አሁን ግን ያየነው ያለነው እዚህ ፔጅ ላይ ወይም ደግሞ ከዚህ ጋር ያለው ፔጅ ላይ እንዴት ፔጅ ነምበር መስጠት እንዳለብን ስለሆነ ማየት እንችላለን። ቶፕ ኦፍ ፔጅ የሚለው ጋር ማውስ ከርሰራችን ወይም ማውስ ፖይንተሯን ስናስቀምጥ ብዙ አይነት ነገሮች አሉ። ከዚህ ጋር ለምሳሌ ሌፍት አለ፣ እዚህ ጋር ሴንተር አለ፣ እዚህ ጋር ራይት አለ ማለት ነው። ፔጁን የሚያስቀምጥበት ማለት ለምሳሌ እኔ ሴንተሩን ልምረጥ። ሴንተሩን ክሊክ ሳደርግ ፔጃችን ላይ ሴንተርን አንድ ቁጥር ብሎ ያስቀምጥልናል ማለት ነው። በተመሳሳይ አሁንም ኢንሰርት እንገባና ፔጅ ነምበር እንገባለን ማለት ነው። ከዛ ቦተም ኦፍ ፔጅስ የሚለው ጋር ስንገባ ታችኛው የፉተር ላይ ወይም ደግሞ የእግርጌው ጋር ፔጅ ላይ ያስቀምጥልናል ማለት ነው። ቦተም ላይ ለምሳሌ ሌፍት ማድረግ እንችላለን፣ ሴንተር ማድረግ እንችላለን፣ ራይት ማድረግ እንችላለን። እኔ ራይቱን መረጥኩ። በዚህ መሰረት ፔጅ ልንሰጥ እንችላለን። ከዚህ ጋር አንድ ብሎ ሴንተር ላይ አለ ማለት ነው። ከዚህ ጋር ደግሞ አንድ ብሎ ራይት ላይ አለ ማለት ነው። ይሄ ፔጅ አውቶማቲካሊ ራሱ ይቀየራል። ለምሳሌ አንድ ፔጅ ብቻ ነው እዚህ ጋር ያለው። ስለዚህ ኢንተር ኢንተር እያልኩ በማው ኪቦርድ ላይ ማለት ነው ሁለተኛ ገጽ ከገባው ራሱ ቁጥር አጀስት ያደርግልኛል ማለት ነው። ያው በዚህ መሰረት ለምሳሌ እዚህ ጋር ይታያችሁ ከሆነ ሁለት ቁጥር ብሏል ማለት ነው። ከዚህ ጋር አንድ ነው፣ ከዚህ ጋር ሁለት ብሎ ራሱ ያስቀምጣል። በተመሳሳይ እዚህ ጋር ሁለት ብሎ ራሱ ያስቀምጣል ማለት ነው። ሶስተኛ ገጽ ብንሄድም ራሱ ሶስት ብሎ አጀስት እንዲያደርግልን እድል ሰጠ ነው ማለት ነው። በዚህ መሰረት ፔጅ ነምበር ልንሰጥ እንችላለን ማለት። ወደ ቀጣዩ ስንሄድ እዚህ ጋር ቴክስት ቦክስ የምትል ቱል አለች። ቴክስት ቦክስ የምትል ቱል አለች። እዚህ ጋር ዳውን አሮዋን ክሊክ ስናደርጋት ቴክስት ቦክሶች አሉ። ከዚህ ውስጥ የተመቸነኛ መምረጥ እንችላለን። ለምሳሌ ስኮር ባሯን ወደ ታች አንድ ስናደርግ በማውስ ሌፍት ክሊክን ተጭነን ማለት ነው። ብዙ አይነት አሉ፣ በጣም ብዙ አይነት። ከነዚህ ውስጥ እኛ አንዱ እንመርጣለን ማለት ነው። የሚመቸኝ መምረጥ ይችላል። ለምሳሌ እኔ ዋሰናዊ ስለሚመቸኝ እዚህ ጋር ይህን መርጫለሁ። እዚህ ጋር ቦክሱ ይመጣል ማለት ነው። ይህ ቦክስ ከመጣ በኋላ ከዚህ ጋር ለምሳሌ ይህን ከት ማለት ይችላል፣ ወይም ድሌት አደርገዋለሁ። ሌላ ጽሁፍ መጻፍ ይችላል። ከዚህ ጋር የምጽፈው ለምሳሌ ስለ ኢትዮጵያ ቀደምት ነገስታት ቢሆን እዚህ ጋር የአጼ ቴዎድሮስን ወይ የአጼ ምኒልክን ወይም ደግሞ የአጼ ዮሐንስን ፎቶ እዚህ ጋር አስቀምጥና ስለ አጼ ምኒልክ ወይም ስለ አጼ ቴዎድሮስ ወይም ስለ አጼ ዮሐንስ የሚገልጽ እዚህ ጋር ቦክሷ ጋር መጻፍ እችላለሁ ማለት ነው። ምሳሌ ላድርገውና የአጼ ምኒልክን አዋጅ መውሰድ እንችላለን። እዚህ ጋር የአጼ ምኒልክን ፎቶ ካስቀመጥኩ በኋላ ከዚህ ጋር የአጼ ምኒልክን አዋጅ ማስገባት እችላለሁ። ወስለተ የቀረህ እንደሆን ማርያምን ትጣላኛለህ አርምርህም የሚለውን እዚህ ጋር አዋጁን ባስቀምጥ ቦክስ ላይ የተለየ ትኩረት እንዲሰጥበት አደረግኩት የሚል ነው ማለት ነው። ስለዚህ ኢንሰርት ላይ ገብተን ቴክስት ቦክስ ለእንደዚህ አይነት ነገሮች ይጠቅመናል። እናንተ ለምትፈልጉት ነገር መጠቀም ትችላላችሁ። ሌላው በቀጣይ ስንሄድ እዚህ ጋር ወርድ አርት የሚል ቱል አለ። እዚህ ጋር ወርድ አርት የሚለው ቱል ምንድን ነው ካልን ብዙ ጊዜ ይከራያል፣ ይሸጣል ብለን እንጽፋለን እና ለነዛ ጽሁፎች ቦልድ አድርገን ለመጻፍ የምንጠቀምበት እንዲያውም ቀደም ባሉ አመታት ኮንግራጁሌሽን ብለን የምንጽፍበት ታይፕ ነው ማለት ነው። አሁን ላይ የምርቃን ፕሮግራሞች በባነር ሆነዋል፣ ፎቶ ታጅበው እንጂ
ቀደም ባሉ አመታት ኮንግራጁሌሽን ብለን ለመጻፍ በወረቀት ፕሪንት አድርገን ነበርና ከዚህ ጋር የምንጠቀምበት ወርድ አርት ነች ማለት ነው። ዳውን አሮዋን ክሊክ ሳደርግ የተለያዩ ወርድ ታይፖች አሉ ማለት ነው። ወርድ አርት ታይፖች ወይም አይነቶች አሉ። ከዚህ ውስጥ እኔ የተመቸኝ መምረጥ ይችላሉ። ይሄ ከለር ይመቸኛል ካልኩኝ ይህን ከለር፣ ይሄኛው ከለር ይመቸኛል ካልኩኝ ይህን ማድረግ ይችላሉ። እኔ ብዙ ጊዜ ጎመን ከለርም ደስ ይለኛል እና እስኪ ጎመን ከለር የሚመቸኝ መምረጥ ይችላሉ። ክሊክ ሳደርገው ይሄ ጽሁፍ ይመጣል። ዮር ቴክስት ሂር የሚለው ጋር ይመጣል። እዚህ ጋር የሚፈልገውን መጻፍ ይችላለሁ ማለት ነው። ካር ቦዲ የሚል ጽሁፍ እጽፍበትና መጨረሻ ላይ ጽሁፍ ስታይሉን እዚህ ጋር መቀየር ይችላል። እዚህ ጋር ዳውን አሮዋን ክሊክ በማድረግ ሪያል ማድረግ ይችላለሁ። ሌላም ደግሞ አሉ ብዙ ኤፍቢ ኤጀንሲ ኤፍቢ ማድረግ ይችላለሁ። የምፈልገውን የጽሁፍ ስታይል መምረጥ ከኔ ይጠበቃል። እኔ የሚመቸኝ ብዙ ጊዜ ኤጀንሲ ኤፍቢ ስለሆነ ኤጀንሲ ኤፍቢ መምረጥ ይችላሉ። ሌላ ደግሞ ኤሪያል ትመቸኛለች። ኤሪያል የምትለዋ ትመቸኛል። የሚፈልገውን መምረጥ ይችላሉ። እናንተ እንደ ሙዳችሁ መምረጥ ይችላላችሁ። ስለዚህ ኤጀንሲ ኤፍቢ የሚለውን መረጥኩት። ከዚህ ጋር ሳይዝ ማስተካከል እንችላለን። ለምሳሌ ፎንት 36 ባይ ዲፎልት ተሰጥቷል። ዳውን አሮዋን ክሊክ ስናደርግ እስከ 66 ድረስ መሄድ እንችላለን። ኦኬ ካልነው በኋላ ማስተካከል እንችላለን ፎንቱን። ሌላው እዚህ ጋር ቦልድ እና ኢታሊክ ማድረግ እንችላለን። ቦልድ እና ኢታሊክ ለምን ይጠቅማሉ የሚለውን ያው ማየት እንችላለን። እዚህ ጋር ኢታሊክ ስናደርገው የጽሁፍ ስታይሉ ገደድ ይላል፣ በጣም ቡሌት ሆኖ እንዲታይ ማድረግ እንችላለን። ስለ ቦልድ እና ኢታሊክ ደግሞ ሆም ላይ ነው ያየ ነው። ስለ ሆም ቱልስ የሚገልጹ ደግሞ እዚህ ዲስክሪፕሽን ቦክስ ላይ ሊንኩን ስላስቀምጥላችሁ ማየት ትችላላችሁ። ስለዚህ እኔ ኢታሊክ ልተወውና ቦልድንም ልተወውና ባለበት ኦኬ ብዬ ልውጣ። ኦኬ ብዬ ስወጣ እንዲህ አይነት ጽሁፍ ይመጣል። ካር ቦዲ ብሎ በመረጥኩት የቴክስት ስታይል በዚህ ይመጣል ማለት ነው። ይሄ እንደመጣ እዚህ ጋር ሴሌክት አድርጌ ስጎትተው እንደፈለግኩ አይታዘዝኝ እንደፈለግኩ አይታዘዝም። ስለዚህ እንደፈለግኩ እንዲታዘዝ እንደፈለግኩም እንዳዘው ምን ማድረግ አለብኝ? ሴሌክት ወይም ክሊክ አደርገዋለሁ ካርቦድ የሚለው ወይም ደግሞ ወርድ አርቱን። ከዛ በኋላ ምን እገባለሁ? ፎርማትን ክሊክ አደርገዋለሁ። ከዛ ቴክስት ዋርፒንግ የሚለውን ክሊክ አደርጋለሁ። በመቀጠል ኢንፍሮንት ኦፍ ቴክስት የሚለውን ክሊክ ሳደርግ እንደፈለግኩ ይታዘዘኛል ማለት ነው። እዚህ ጋር ያው አልታዘዘኝ ብሎ የነበረው እንደፈለግኩ ድራግን ድሮፒንግ እንዳደረገው ያዘኛል። ስፈልግ መገልበጥ ይችላሉ። ይኸው አረንጓዴ ዋን ይቻን እነዚህ ችጋ ችን አረንጓዴ ስቻን ይቻ አይነት ገቧ ስትመጣ መገልበጥ ይችላለሁ ማለት ነው። ወርድ አርት በዚህ ከሰራን የምናስተካክልባቸው ራሱን የቻለ ደግሞ መንገዶች አሉ። ለምሳሌ እዚህ ችጋ ይችን ተጭነን ማስተለቅ ፎንቱን ትልቅ ማድረግ እንችላለን። በዚህ መሰረት ካርቦድ የሚለውን ወርድ አርት ላይ ካስተካከልን በኋላ በተጨማሪ ይህን ወርድ አርት ማዘመን፣ ማሽቀርቀር፣ ማሳመር እንችላለን። እንዴት አድርገን ካለ ለምሳሌ ከዚች ጋር ሼፕ ፊል የምትል ነገር አለ። ሼፕ ፊሏን ክሊክ ዳውን አሮዋን ስናደርግ ከለር መምረጥ እንችላለን። ይሄ እዚህ ጋር ከለር መምረጥ የምንችልባቸው እንትኖች አሉ ማለት ነው። እንዴት ከለር እንመርጣለን? ይሄ እዚህ ጋር ይታያችሁ ከሆነ ይቀያየራል። ያው እየተቀያየረ ነው እዚህ ጋር ይታያችሁ ከሆነ። ስለዚህ በዚህ መሰረት እኛ ማስተካከል እንችላለን። በዚህ መሰረት እያስተካከልን ልንሰራ እንችላለን ማለት ነው። ማዘመን እንችላለን ማለት ነው። ሌላው ለምሳሌ እኔ ብላክ ወይም ደግሞ ውሃ ሰማያዊውን ይሄኛውን የሚያምርልኝ አይቺ ይሄ ልምረጥ የሚያምር ብዬ ስላሰብኩት ማለት ነው። ከዛ እዚህ ጋር ቼንጅ ሼፕ የሚለው ጋር ስገባ ቼንጅ ሼፕ የሚለው ጋር ዳውን አሮዋን ክሊክ ሳደርግ ላይን እንዲሆን ቀጥ ያለ እንዲሆን እዚህ ጋር 180 ዲግሪ እዚህ ጋር ደግሞ 180 ዲግሪ ወደ ላይ እዚህ ጋር ሙሉ ክብ እንዲሆን እዚህ ጋር ደግሞ ያው ዝብራረቀ ማድረግ እንችላለን። ይሄ ሼፕ የምናስተካክልበት ታይፕ ነው ማለት ነው። የሚመቸንን መምረጥ እንችላለን ማለት ነው። ብዙ ጊዜ እንደዚህ ቦልድ ሆነው የሚታዩን በስታይል ላይት ቦክስ ማስታወቂያዎች ናቸውና ይሄን እንግዲህ እናንተ ወርድ አርት ላይ መሞከር ትችላላችሁ ማለት ነው። ሌላው ከዚህ በተጨማሪ ሌላው ወርድ አርት ላይ ማሳመር የምንችል ወይም ማስተካከል የምንችል ሻዶ ኢፌክት የሚለውን ዳውን አሮ አንድ ክሊክ እንዳደረግን ዳውን አሮ አን ክሊክ እንዳደረግናት ይሄ ሻዶ ይከፍታል ማለት ነው። ይኸው ይታያችሁ ከሆነ ሻዶ እንዴት መስጠት እንደምንችል ሻዶ እንዴት መስራት እንደምንችል ምናምን ነው የምንጠቀመው። እዚህ ጋር ሻዶ ማስተካከል እንችላለን። ሻዶ እያስተካከልን የምንሰራበት ራሳችን ሆነ ማለት ነው። ብዙ ጊዜ የሚመቸኝ ሻዶ ስለሆነ ይህን እመርጣለሁ ማለት ነው። ይህን ከመረጥኩ በኋላ ከዚህ ጋር የሻዶ ዳይሬክሽን ማስተካከያ ናቸው። ሻዶውን እንዴት አቅጣጫ ማስተካከል እንደምንችል እዚህ ጋር ማየት እንችላለን። ለምሳሌ ክሊክ ክሊክ ሳደርገው ወደ ላይ ያው ወደ ላይ ሻዶ ይሄዳል። እዚህ ጋር ክሊክ ሳደርገው ወደ ጎን ወደ ራይት ሳይድ ይሄዳል፣ ወደ ቀኝ በኩል ማለት ነው። እዚህ ጋር ክሊክ ሳደርግ ወደ ግራ በኩል ይሄዳል።
እዚህ ጋር ክሊክ ሳደርግ ዳውን አሮን ደግሞ ወደ ታች የምናስተካክልበት ይሆናል ማለት ነው። ስለዚህ በዚህ መሰረት ሻዶ እያስተካከልን የምንሰራበት መንገድ ነሽ ማለት ነው። ሻዶ ኢፌክት ከሰጠን በኋላ ሻዶውን የምናስተካክልበት መንገድ ይሄ ነው ማለት ነው። በተጨማሪ ወርድ አርት ላይ የምናስተካክልበት ሌላው 3D ኢፌክት የሚላል። 3D ኢፌክትን ክሊክ ስናደርገው ብዙ አይነት 3D ኢፌክቶች አሉ፣ ወይም የተለያዩ 3D ኢፌክቶች አሉ። ይሄው ይቀያየራል። እዚህ ጋር ማውስ ከርሰሩን በቀያየርኩት ቁጥር እዚህ ጋር ቴክስቱም ይቀያየራል ማለት ነው። ይሄው በዚህ መሰረት እናንተ እያዘመናችሁ እያስቀረቀራችሁ ወርድ አርት እንትሰሩታላችሁ በያስባሉ። ወርድ አርት በዚህ መሰረት ልናስተካክል እንችላለን። ወርድ አርት ብዙ ጊዜ የምንጠቀምበት የፔፐራችን ወይም ደግሞ ካቨር ፔጅ ለመስራት ነው ማለት ነው። ቀደም ሲል ባሉ አመታት ግን ኮንግራ ብለን ራሱ በወርድ አርት እንጽፍ ነበር ማለት ነው። ለምሳሌ በአንድ ገጽ 3 ፊደሎች ፕሪንት እንዲሆኑ ያደረግን ኮንግራ የሚል ጽሑፍ እንጽፍበት ነበር ማለት ነው። አሁን ላይ ባነር ፕሪንቲንግ ስላለ ይሄ ጽሑፍ ኮንግራ የሚለው የወረቀት ጽሑፍ ነገር እየቀረ ነው የመጣው ማለት ነው። ሌላው 3D ኢፌክት ላይ ከለር የምናስተካክልበት መንገድ አለ። እዚህ ጋር ብላክ እናደርጋለን፣ እዚህ ጋር ቀይ ያስተካክልልናል። ሻዶ ምን አይነት ከለር እንዳለው እዚህ ጋር ቴክስቱ እየተቀያየረ ነው ማለት ነው። ማየት እናንተ ትችላላችሁ። በዚህ መሰረት መሞከር ቼክ ማድረግ ትችላላችሁ። እናንተ ራሳችሁ እየሞከራችሁ ትሰሩታላችሁ የሚል እምነት አለኝ። እኔ የመረጥኩ ማለት ነው። እዚሁ 3D ኢፌክት ላይ ሳንወጣ ከለር በዚህ መሰረት ካስተካከልን በኋላ ከዚህ ጋር ደግሞ እንትኖች አሉ የከለር ኢፌክቱ ሳይዙ፣ ምክንያቱም ሻዶ የምንሰጥበት ሳይድ ርቀቱን ማየት በዚህ ማስተካከል እንችላለን። ስንት ፐርሰንት እንደሆነ መስጠት የፈለግ ነው። በዚህ መሰረት ልንሰራ እንችላለን ማለት ነው። እያስተካከልን ስራዎችን ልንሰራ እንችላለን ማለት። ሌላው ዲስክሪፕሽን የምትለው ዋጋ በዚህ መሰረት እንደገና የተለያዩ ማዘመኛዎች አሉ። እናንተ ታስተካክሉና የምትፈልጉትን መምረጥ ትችላላችሁ። ላይቲንግ እንግዲህ የሻዶ ላይት አሰጣጥ ነው። ለምሳሌ ፎቶ ቤት ሂደን ፎቶ ስንነሳ ኪ ላይት አለ፣ ፍሮንት ላይት አለ፣ ራይት ላይት አለ እና እነዚህ ላይቶች ሶስት አይነት ላይቶች አሉ። ፎቶ ቤት ላይ ስንሄድ ቴክስቱን ወይም ደግሞ ምስሉን እንዴት እንደማሳየት እንደሚችሉ የምናይበት መንገድ ነው ማለት ላይት። ወይም እዚህ ጋር ስናበራ፣ እዚህ ጋር ላይት ብናበራ፣ እዚህ ጋር ብናበራ ምን አይነት ከለር ይሰጠኛል። እዚህ ጋር ፍሮንት ፊት ለፊት የምናየው ነው ማለት ነው። እዚህ ጋር ሌፍት ላይ የምናየው ነው። እዚህ ጋር ኦፕ ምናምን ላይቶችን እንዴት ማስተካከል እንደምንችል እናንተ መምረጥ ትችላላችሁ። እኔ የተመቸኝን መምረጥ እችላለሁ ማለት ነው። ሌላው እዚህ ጋር ሰርፌስ የሚላል ሰርፌስ እዚህ ጋር አይታችሁ ከሆነ የተለያዩ ሰርፌስ ስታይሎች አሉ። ይሄ በእርሳስ የተነደፈል ማድረግ ዌር ፍሬም የሚላል እናንተ መሞከር ትችላላችሁ ማለት ነው። እነዚህ 3D ኢፌክት ወርድ አርት ከሰራን በኋላ የምናዘምንበት መንገድ ነው ማለት ነው። ላይቲንግ ላይ ለምሳሌ የሚመቸኝ ይሄ ስለሆነ ይሄን መርጬ እወጣለሁ ማለት ነው። ሌላው ላይቲንግ ላይ ይሄን ካስተካከልን በኋላ እነዚህ አራቱ ነገሮች ላይቲንጉን የምናስተካክልበት ነው ማለት ነው። 3D ኢፌክቱን ላይቲንግ እናስተካክለው፣ ዳይሬክሽኑን የምናስተካክልበት ነው። ልናዞረው እንችላለን፣ አንግሉን ማለት ነው። በዚህ መሰረት ልናስተካክል እንችላለን። ያው እንደዚህ የምናስተካክልበት መንገድ ነው። ሻዶ ከሰጠን በኋላ 3D ኢፌክት ሻዶ ከሰጠን በኋላ የምና 3D በምን መልኩ ይታይ የሚለውን እኛ የምናስተካክልበት መንገድ ነው ማለት ነው። እናንተ እየሞከራችሁ ማየት ትችላላችሁ ማለት ነው። ይኸው አፓሮ ስንጫን እዚህ ጋር ስንጫን ማየት የምችሉ ይሆናል ማለት ነው። ሞክሩት። ከወርድ አርት ወጠን ከኢንሰርት ላይ ወርድ አርት ቱልን ካየን በኋላ ወደ ድሮፕ ካፕ ነው የምንገባው። ድሮፕ ካፕ ለምን እንጠቀምበታለን? ብዙ ጊዜ ድሮፕ ካፕ አሁን እንደምታየው ዲስአክቲቭ ናት። ድሮፕ ካፕ ትባላለች። ብዙ ጊዜ መጽሔትና ጋዜጣ አንብባችሁ ከሆነ የመጀመሪያዋ ፊደል ወይም ደግሞ ሳይዟ ከፍ ያለ ይሆናል። ድሮፕ ካፕ ተጠቅመው ነው ያዘጋጇት ማለት ነው። እንዴት እንደምትሰራ አሁን እናያለን አብረን ማለት ነው። ለምሳሌ እኔ የሆነ ጽሑፍ ልጻፍ፣ ኔቨር ጊቭ አፕ የሚል ጽሑፍ ጻፍ። ይህን ጽሑፍ ከጻፍኩ በኋላ የመጀመሪያዋን ፊደል ክሊክ አረጋትና ወይም ሴሌክት አደርጋትና ማለት ነው ምን አደርጋለሁ፣ ድሮፕ ካፕ አክቲቭ አልነበረችም ቀደም ሲል፣ አሁን አክቲቭ ሆናለች። ጽሑፍ እንደጻፍንባት እርግጠኛ ስንሆን ዳውን አሮዋን ክሊክ አደርግና ከዚህ ጋር ድሮፕ ካፕ እመርጣለሁ። ሞር ድሮፕ ካፕ መግባት ይችላል። ድሮፕ ካፕ ኦፕሽን የሚለውን ክሊክ አደርግና የተለያዩ ድሮፕ ካፕ አይነቶች አሉ። እዚህ ጋር የምፈልገውን እኔ እመርጣለሁ ማለት ነው። እዚህ ጋር አለ፣ እዚህ ጋር አለ፣ እኔ ይሄን እመርጫለሁ። ይሄን ስንመርጥ ድሮፕ ካፕ ይሄን ከመረጥን እዚህ ጋር የሚያስመርጡን ነገሮች አሉ። ፎንቱ ቦዲ ነው። ሶስት ጽሁፎች ሶስት ላይን ጽሁፍ ከጻፍን በኋላ ድሮፑ ካፑ
ይመጣል ማለት በዚህኛው ስትሬት ሊመጣል ይችላል። ሶስት ጽሁፎች ከጻፈን በኋላ ድሮፕ ካፑ እንወጣለን። ከድሮፕ ካፑ እንወጣለን ማለት ሶስት ጽሁፍ ከጻፈን በኋላ ከድሮፕ ካፑ እንወጣለን። ድሮፕ ካፑ እንወጣለን ማለት እዚህ ጋር የታችሁ ከሆነ እነዚህ ጽሁፎች በድሮፕ ካፑ ይሸፈኑና ድሮፕ ካፑ ሶስት መስመሮች ወይም ሶስት ላይኖች ከጻፈን በኋላ ወደ መጀመሪያው ስትሬት ከድሮፕ ካፑ ፊደል ላይን አርጎ ይመጣልናል ማለት ነው። ስለዚህኛ 2 ማድረግ እንችላለን፣ 2 ማድረግ እንችላለን፣ 2 ላይን ብቻ ከፈለግን ደግሞ 4 ማድረግ እንችላለን። ግን ብዙ ጊዜ የተለመደው ወይም ደግሞ ባይ ዲፎልት የተሰጠው 3 ስለሆነ 3 ብናደርገው ጥሩ ይመስለኛል። ስለዚህ ኦኬ ብለን እንወጣለን ማለት ነው። ስለዚህ 3 ላይን ከጻፈን በኋላ ላይኑ ስትሬት ይሆናል። እንሞክረው። ይሄው ኢንተር አልኩኝ። አሁንም ደግሞ እጽፋለሁ፣ ኢንተር እላለሁ፣ አሁንም እጽፋለሁ። 3 ላይን ጻፈን ማለት ነው። አራተኛ ላይኑ ስትሬት ይሆናል። ልክ እንደዚህ ይመጣልናል ማለት ነው። ይህ ማለት 3 ላይን ስላደረግ ነው። ከ3 ላይን በኋላ አዲስ ላይን ስንገባ በዚህኛው ስትሬት አድርግልን ብለን ስላዘዝ ነው 3 አድርገነዋል ማለት ነው። ሴሌክት አድርገን 2 ላይን ማድረግ እንችላለን። እሱን የማስተካከል ስራ እናንተ ትሰራላችሁ ማለት ነው። ስለዚህ ድሮፕ ካፕ የምትጠቅመን ወይም የምታገለግለን ለዚህች ነው ማለት ነው። ድሮፕ ካፕ ቱል የምታገለግለው ለዚህ ነው ማለት ነው። ብዙ ጊዜ መጽሔቶችና ጋዜጦች ላይ ይጠቀሙበታል ማለት ነው። ድሮፕ ካፕ ቱልን በዚህ መሰረት ካየን ያው ስላሳየዋችሁ ይህን ላሰራ እንዲመቸኝ እኔ ላጥፋው ሌላ ለማሳየት እንዲመቸኝ ማለት ነው። ሌላው ቀጣዩ ኢኩዌዥን ነው የሚለው። ኢኩዌዥን ማትማቲካሊ ነገሮችን የምንሰራበት ነው። ለምሳሌ ዳውን አሮዋን ክሊክ ስናደርግ ብዙ አይነት የማትማቲካሊ ቀመሮች አሉ። እዚህ ጋር በሌፍት ክሊክ ማውስ ላይ ወደ ታች ጎተት አድርገን ወይም ስኮር ባሯን ተጭነን ስንጎትት የተለያዩ አሉ። ከዚህ ውስጥ አንዱ ልምዶ ለምሳሌ ይህን ሳሜሽን ቀመር የሚያውቀው ይኖራል። ታች ክፍል ላይ ሬሾ ምናምን እዚህ ጋር ይህን ቀመር በወስድ ለምሳሌ ይችን ቀመር መውሰድ ይችላል። ሆኔ ክሊክ ላድርግና ማትማቲካሊ የምንሰራበት ስለሆነ ኮንትሮል ፕላስ ኤ ልጫንና ትንሽ ፎንቱን አነስ ላድርገው ላሰራ እንዲመቸኝ ማለት ነው። ይኸው እነዚህን ሆም ክሊክ ላይ እንዴት መስራት እንዳለብን ስላሳዩ ወይም ዲስክሪፕሽን ቦክስ ላይ ሊንኩን ማግኘት ትችላላችሁ ማለት ነው። ሆም ላይ ያሉ ቱሎችን ለማየት ማለት ነው። እዚህ ጋር ለምሳሌ ኤ ይልና ስኩዌር ይላል። ቢ ስኩዌር ነበረ፣ እኔ 4 ስኩዌር ላድርገው፣ ባዶ ስለነበረ እኔ 4 ጨምርኩበት። ከዚህ ጋር ሲ የሚለውንም መቀየር ይችላለሁ። ክሊክ አድርግና 3 ቁጥር አድርገዋለሁ፣ 3 ስኩዌር ይሆናል። በዚህ መሰረት እንደዚህ ካስገባው በኋላ 4 እና 3ን በዚህ መሰረት ካስገባው በኋላ ከዚህ ጋር ምን ብዬ ጽፋለሁ? ካልኩሌት ዘ ቫልዩ ኦፍ ኤ ብዬ ጽፋለሁ ማለት ነው። የኤን ዋጋ ፈልግ ብለን እዚህ ጋር እንጽፋለን ማለት ነው። ስለዚህ ማትማቲካሊ ስራዎችን ለመስራት የምንጠቀምበት ነው ማለት ነው። እዚህ ጋር ክሊክ አድርገን ዲዛይን ስንገባ ብዙ አይነት ነገሮች አሉ። ክሊክ አድርገን ዲዛይን ላይ ስንገባ ብዙ አይነት የምንሰራባቸው ታይፖች አሉ፣ ኢኩዌዥን ማለት ነው። እናንተ በሙከራ ደረጃ መሞከር ትችላላችሁ። እዚህ ጋር ራዲካል እንዴት ማስገባት እንደምንችል፣ እዚህ ጋር ስኩዌር ኤክስ ኦቨር ቱ ብለን እንዴት ማስገባት እንደምንችላለ እዚህ ጋር ማየት ትችላላችሁ። ራዲካልን ማስገብተን እንዴት መስራት ለምሳሌ ይህን ክሊክ ባደረገው እንዴት መስራት እንዳለብን እዚህ ጋር ማየት እንችላለን። ሞክሩት እናንተ፣ ብዙ አይነት ነገሮች አሉ ማለት ነው። ሌላው ከኢንሰርት ሳንወጣ ኢንሰርት ላይ እንደገባን ሌላ ቱል እናያለን ማለት ነው። ከኢንሰርት ቱል ሳንወጣ ኢንሰርት ሜኑ ባር ላይ ኢኩዌዥን የሚለውን ቱል በዚህ መሰረት ካየን አሁን ወደ ቀጣዩ እንሄዳለን ማለት ነው። ቀጣዩ ደግሞ ሲምቦል ነው የሚለው። ሲምቦል ኢንሰርት ሲምቦል፣ ከስሙ እንደምንረዳው ሲምቦል ምልክቶች ናቸው ማለት ነው ያሉበት። ስለዚህ ዳውን አሮዋን ክሊክ ሳደርጋት ሲምቦሎችን ሳምፕል ኢንሰርት ያደረግናቸውን ያመጣልናል ማለት ነው። ለምሳሌ የስልክና ጥያቄ ምልክት አስገብተን ነበር። ሞር ሲምቦልስ የሚለውን ክሊክ ስናደርግ ብዙ ሲምቦሎች ወዳሉበት ዞን ይገባል ማለት ነው። እዚህ ጋር ብዙ አይነት ሲምቦሎች አሉ። ይኸው መቀስ አለ፣ የተነሳ ስልክ ሲምቦል አለ። እዚህ ጋር ብዙ አይነት ሲምቦሎች አሉ። የፒስ ሰላምታ ምልክት አለ። እዚህ ጋር የጥቆማ የሚጠቁም የአቅጣጫ መስጫ ምልክቶች እንዳሁን አሮራ ሞታች ስንጫን ደግሞ ብዙ አይነት አሉ ማለት ነው። እናንተ የተመቻችሁን መምረጥ እና ማስተካከል ትችላላችሁ፣ ማየት ይችላል። ሌላው ደግሞ እዚህ ጋር ፎንት የሚለው ጋር ዳውን አሮዋን ክሊክ ስናደርግ ብዙ አይነት ሲምቦሎች መኖራቸውን ማየት ትችላላችሁ፣ እየቀያየራችሁ ማለት ነው። ያው ከዚህ ጋር ወደ ላይ እያደረግን ማለት ነው፣ መቀየር እያየን ሲምቦሉ እዚህ ጋር ልብ ቅርጾች አሉ ማየት እንችላለን ማለት ነው። አሲስት የሚለው ጋር እዚህ ጋር ደግሞ ሌላ አሉ ሲምቦል የምናስገባበት ማለት ነው። ለምሳሌ አሲስት የሚለው ሲምቦል ጋር እቺ ሲምቦል ታስፈልገኛለች ወይም እቺኛዋ ብዬ ካሰብ ወይም ኮከቧ
የሚከሰው ማስገባት ይችላል ማለት ወይም እቺ ነው አራይት ምልክቱን ማስገባት ይችላል ማለት ኢንሰርት ስለው ቀጥታ ትገባለሽ ማለት ነው። እዚህ ጋር ራይት ምልክቱ ነው ገብታለሽ ማለት ነው። ስለዚህ ፎንት መጨመር ትንሽ ይችላል ማለት ኮንትሮል ፕላስ ክሎዝ ብራኬት ስቻን ፎንት ይጨምርልኛል ማለት ነው። በዚህ መሰረት ኢንሰርት አደርጋለሁ ማለት። ስለዚህ ኢንሰርት ላይ የምናገኘው ቱል ሲምቦል ሲምቦሎችን የምናስገባበት ቱል ነው ማለት ነው። በዚህ መሰረት ሲምቦሎችን አስገብተን መስራት እንችላለን ማለት ነው። ተከበራችሁ የቻናላችን ቤተሰቦች ማይክሮሶፍት ኦፊስ ወርድ 2007 ላይ ሜኑ ባር ላይ ኢንሰርት ቱሎች ለምን ለምን እንደምንጠቀምባቸው በዚህ መሰረት ለማየት ሞክረናል። ሆም ላይ ያሉ ቱሎችን እንዴት እንደምንጠቀም ከዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ ማየት ትችላላችሁ ማለት ነው። ሐሳብ አስተያየት ካላችሁ የኮመንት ቦክሱ ላይ አስቀምጡልን። ከወደዳችሁት ላይክ፣ ከተመቻችሁ ለሌሎቹ በማጋራት ቤተሰብ ለመሆን ሰብስክራይብ የሚለውን መደብ በመጫን ቤተሰብ ሁኑ። ክብረት ይስጥልን።